ጠርስል እንደምናላችሁ የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንዴት አላችሁ? ኦኬ፣ ክቡራን አድማጮች እንግዲህ ወቅታዊ ትኩስ መረጃዎችን በጊዜው እንደማቀርብላችሁ ቃል ገብቼ ነበረ። በጉዞ ጉዳይ ላይ በተመለከተ እሱ ነገር ይዤላችሁ መጥቻለሁ። አንድ መረጃ ሌላው እስቲ ለሰዓቱ መጀመሪያ ወደ እንትኑ ከመግባቴ በፊት ወደ ዝርዝሩ ከመግባቴ በፊት ለአሁን ላቀርብላችሁ የመጣሁትን አጫጭር ዋና ዋና ነገሮች እነግራችኋለሁ። በመጀመሪያ የማቀርብላችሁ የጉዞ ጉዳይን ይመለከታል። የኢትዮጵያ አየር መንገድ ምን ላይ ደረሰ? ከዚህ በፊት እንደገለጽኩላችሁ በዱባይ ጉዞ ሙሉ ለሙሉ የዱባይ መንግስት ዩናይትድ አረብ ኤምሬት ማለት ነው በሯን ክፍት አድርጋለች፣ ማንኛውም ወደ ሀገሯ እንዲገባ። በዚህ ጉዳይ ላይ አሳውቂያችሁ ነበር። በረራ ተጀመረ አልተጀመረም ብላችሁ ለጠይቃችሁ ጥያቄ መልካም ዜና አለኝ። እሱን ማቀርብላችሁ ይሆናል። እንዲሁም በዋትሳፕ ተመዝግባችሁ ስማችሁን ጽፋችሁ ፓስፖርት የምትጠብቁ እንዲሁም ደግሞ ምን ደረሰ የእኛስ ነገር ላላችሁ ምላሽ መልሼ ነበር። ነገር ግን አሁንም በድጋሚ መልስላችኋለሁ። ምክንያቱ ምንድን ነው? ክቡራን አድማጮች እስከ መጨረሻው የምታዩት 10 ደቂቃ ማየት አቅቷችሁ 10 ቀን ሙሉ ተመሳሳይ ጥያቄ ትጠይቃላችሁ እና ይህ ከሚሆን 10 ደቂቃ ቪዲዮ ወይ የ8 የ7 ደቂቃ ቪዲዮ ሙሉን ብትመለከቱ ምንም አይደለም። ጊዜያችሁን አመቻችታችሁ ሙሉ ቪዲዮ ብትመለከቱ ሁል ጊዜም አንድ ነገር ብቻ ሳይሆን ሙሉ መረጃ ነው የማመጣው እና ስለ ጉዞ ጉዳይ እያወራው በኋላ ላይ እዛው ኮመንት ላይ እንደው የጉዞ ጉዳይ እንዴት ሆነ ብላችሁ ነው የምጠይቁት እና ይሄ ነገር ቢቀር መልካም ነው። ስለዚህ ለተመዘገባችሁ ሰዎች ምን አዲስ ነገር አለ የሚለውንም ይዤላችሁ መጥቻለሁ። ምንድን ነው ማድረግ ያለባችሁ? እንዲሁም ኦገስት 18 በተመለከተ ከዚህ ሀገር መውጣት ያለባቸው እነማን ናቸው? ሁሉም ሰው ነው ወይ? ኮንትራት ያለንስ መውጣት አለብን ወይ? ይህን ሁሉ ግልጽ አድርጌዋለሁ። ነገር ግን አሁንም ልመልስላችሁ ነው የመጣሁት። ማን ነው ከዚህ ሀገር መውጣት አለበት ከኦገስት በፊት የሚለውን ምላሽ ሰጣችኋለሁ። ወደ ዝርዝር ከመግባት በፊት ይህ ቻናሌ አዲሱ ቻናሌ ነው። ሁላችሁም አዲስ መረጃ የምታገኙት ከአሁን በኋላ ማለት ነው በጉዞ ጉዳይ ላይ እንዲሁ በስደት ጉዳይ ላይ ያለውን አዳዲስ መረጃ እንደ ቀድሞ ሁሉ በፍጥነት የምታገኙበት በተደጋጋሚ ዛሬ አሁን ይህንን ካቀረብኩ በኋላ ማታ ደግሞ ላይቭ ላይ አንዳንድ ጥያቄያችሁን ስለምመልስ በዚሁ እመለሳለሁ እና እንደዚህ አይነት መረጃዎችን በፍጥነት በቅርበት የምሰራበት ያኛውን የተለያዩ መረጃዎችን ማቀርብበት ስለሆነ በዚህ ጋር ስፔሲፊክሊ በስደት ጉዳይ ላይ የተመለከተ ነገሮችን መረጃዎች ማቀርብበት ስለሆነ ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ አላረጋችሁ ሰብስክራይብ አድርጉ። የጥቃም መረጃ ቤተሰቦች እዚህ በመምጣት ድጋፋችሁን አሳዩ ይላለው። እባካችሁ እስከ መጨረሻው ተከታተሉ። ኦኬ፣ የመጀመሪያው መረጃ የሚሆነው የቻርተር ፍላይትን በተመለከተ አዲስ መረጃ አለ። እንዲሁም ደግሞ የኢትዮጵያ አየር መንገድ ሙሉ ለሙሉ በሚባል ደረጃ ጉዞን መጀመሩን አሳውቋል። ከኢትዮጵያ አየር መንገድ ከሚሰሩ የቅርብ ሰዎች ባደረሱኝ መረጃ መሰረት ሙሉ ለሙሉ ስራውን የኢትዮጵያ አየር መንገድ ይጀምራል ወደ ዩናይትድ አረብ ኤምሬት። ምክንያቱም ዩናይትድ አረብ ኤምሬት ሙሉ ለሙሉ ሀገሯን ክፍት ስላደረገች ከዚህ በፊት እንደገለጽኩት እና ትክክለኛ በረራ ኖርማል በረራ ማለት ነው መደበኛው በረራ የሚጀምረው በሁለት ነው። የኢትዮጵያ አየር መንገድ መደበኛ በረራውን በሁለት ያደርጋል፣ በአሁኑ በመጪው ማለት ነው ከ3-4 ቀን በኋላ። ስለዚህ ማንኛውም ወደ ሀገሩ መግባት የሚችል እንኳን ደስ ያላችሁ፣ አሁን ወደ ሀገራችሁ መግባት ትችላላችሁ። እንዲሁም ደግሞ ከሀገራችሁ ኢትዮጵያ ወደ ዱባይ ዩናይትድ አረብ ኤምሬት መምጣት የምትችሉበት መንገድ ሙሉ ለሙሉ ስለተመቻቸ ስለተጀመረ ማለት ነው። ጉዞ ተጀምሯል፣ አለቀ። ምንም አይነት ነገር የለውም። ሲጠበቅ የነበረው ጉዞ ተጀምሯል። ከአዲስ አበባ ወደ ዱባይ በሁለት ይጀምራል፣ ጁላይ 2 ማለት ነው። በረራ አለ ከአዲስ አበባ ወደዚህ፣ እንዲሁም ደግሞ ከዱባይ ወደ ኢትዮጵያ ኖርማል በረራ። ነገር ግን ደግሞ ሪፓትሪሽን ፍላይት አላቸው በአንድ ማለት ነው። በአንድ ከዱባይ ወደ አዲስ አበባ በረራ አላቸው፣ ቻርተር ፍላይት እንደሚባለው አይነት ማለት ነው። ስለዚህ ይህንን ትኬት መቁረጥ የምትችሉት ጋሩድ የሚገኘው የኢትዮጵያ አየር መንገድ ቅርንጫፍ ነው። በአንድ በረራ የምትፈልጉ እንደነገርኳችሁ፣ በአንድ በረራ የምታደርጉ ይሄ የአንድ ጉዞውን በረራ የምታደርጉ በምንም አይነት ጥያቄ አይቀርብባችሁም። ማንም መንገድ ላይ የሚያስቸግራችሁ የለም። የአይን አሻራ የለባችሁም። ምንም ነገር የምትደረጉት ነገር የለም። ቀጥታ ወደ ሀገራችሁ ነው የምትገቡት። አጠር አጠር ላድርገው። ስለዚህ ገብቶናል ማለት ነው። በረራ የሚጀምረው ጁላይ
ሁለት ኖርማል በረራ በዋን ዌይ ከሆነ 2400 ብር፣ እንዲሁም ሁለት ዌይ ከሆነ ከ3000 ብር በላይ ማለት ነው በረራ። ስለዚህ ማንኛውም ሰው ወደ ሀገሩ መሳፈር ይችላል፣ ከኢትዮጵያም ወደ ዱባይ መሳፈር ይችላል። ግልጽ ነው እና በጣም ደስ የሚል ዜና ነው እና እንኳን ደስ ያላችሁ ማለት ፈልጋለሁ። ይህንን ጊዜ በጣም በጣም በጉጉት ስትጠብቁት ስለነበረ ቀጣይ መረጃ የሚሆነው ተመዝግበን አሁን በዋትሳፕ ተመዝግበን ቪዛችንን ለማሰራት ፓስፖርታችን እንዲታደስ የከፈልንም አለን ኮፒ ስለነበረን፣ እንዲሁም በዋትሳፕ ደግሞ ስማችንን ሰጥተን ቪዛችን እንዲሰራ ኤምባሲ ልከን ነበረ በዋትሳፕ። እንዴት ነው የምንሆነው እኛ የተመዘገብነው? ምንድን ነው መጨረሻችን ላላችሁት፣ አሁንም እንግዲህ በድጋሚ ነው መልሰው፣ በቀደም መልሼው ነበር። በግልጽ ላስቀምጥላችሁ፣ በአሁን ሰዓት በኮቪድ-19 ምክንያት ምንም አይነት የቪዛ መስራት የሚሆን የቪዛ ምናምን ምናምን የሚባል ነገር ገለመን የለም። በቃ በአሁኑ ሰዓት ያለው ነገር ቪዛችሁ ከ18 በፊት የሆነ ከኦገስት 18 በፊት ከዚህ ሀገር መውጣት ያለባችሁ ማን ናቸው የሚለው ና ያለው ይቅርታ፣ ወደሱ ወደ መልሳለሁ። ስለዚህ በአሁኑ ሰዓት ያለው ነገር ወደ ሀገራችሁ ገብታችሁ ከሀገራችሁ ቆይታችሁ ነገሮች ሲስተካከሉ መመለስ ነው። አሁን ለምሳሌ ዛሬ ከዚህ ብትወጡ ከ10 ቀን በኋላ ወይም ደግሞ ጁላይ 7 ቪዛ ሲጀመር ቪዚት ቪዛ፣ በቪዚት ቪዛ መመለስ ትችላላችሁ። ነገር ግን አሁን የምህረት አዋጅ የሚባለው ነገር ኮምፕሊትሊ በአሁኑ ሰዓት እርግጠኛ የሆነ ነገር ስለሌለ የቀረ በሚመስል መልኩ ነው። ምንም አይነት እየተሰራ ነገር ያለም አሁን ያለው እዚህ ሀገር ላላችሁ እንዳለ ከዚህ ወጥታችሁ ማለቴ ወረቀታችሁ ለተበላሸ ማርች በፊት ከ3ኛ ወር በፊት ለተበላሸባችሁ እንዲሁም 5ኛውም ይሆናል 6ኛው ወርም አሁንም ይሆናል ካንስል የተደረገባችሁ እናንተ ወጥታችሁ መመለስ ትችላላችሁ። በመውጫ ወረቀት ብቻም ወደ ሀገራችሁ መውጣት ትችላላችሁ፣ ወረቀት የሌላችሁ ማለት ነው። ነገር ግን የትኬቱ ጉዳይ በራሳችሁ መሆኑን መቀበል አለባችሁ። ምንም አይነት የኢትዮጵያ አየር መንገድ ያመቻቸላችሁ ነገር የለም። ትኬት በነፃ የሚባል ነገር የለም። እስካሁን የደረሰኝ ነገር ይሄ ነው። እንግዲህ ከኤምባሲ ሰዎች በደረሰኝ መረጃ መሰረት ለአንዳንድ በጣም ለተቸገሩ ሰዎች፣ በጣም በጣም ችግር ውስጥ ላሉ ሰዎች መንግስትን እየጠየቅን ነው። ኢትዮጵያ አየር መንገድ አትሊስት ርካሽ በጣም ዝቅ እንዲያደርግልን ወይም ደግሞ በነፃ አንድ ፍላይት እንዲያዘጋጅልን እያሉ ነው። በዚህ ጉዳይ ላይም መልካም ምላሽ አላገኙም። ስለዚህ ምንም የለም። ይሄ እየተመለሰላችሁ ይመስለኛል ክቡራን አድማጮች፣ እና በግልጽ እየተነጋገር እንድናልፍ ነው። ማታ ደግሞ በይበልጥ በዚሁ ቻናል ላይ በዝርዝር እንመጣበት ይሆናል። በመጨረሻም ኦገስት 18 መውጣት ያለበት ማን ነው ወደሚለው እንግባ። አጠር አድርጌ ልመልሰው እሱን። ከኦገስት 18 በፊት መውጣት ያለባችሁ ሰዎች ወረቀታችሁ የተበላሸ በቪዚት ቪዛ ያላችሁ ቪዚት ቪዛችሁ የተበላሸ እንዲሁም ጠፍታችሁ ለምትሰሩ እንዲሁም ቪዛችሁ ከ3ኛ ወር በፊት ያለቀ ካንስል የተደረገ በደንብ ስሙኝ። ከ3ኛ ወር በፊት ያለቀ ከማርች በፊት ያለቀ ነገር ግን ካንስል የተደረገ ከማርች ወደዚህ ያለቀ ነገር ግን ደግሞ ያልተሰራም ካንስል ያልተደረገም ቪዛ ከሆነ ምንም ችግር የለም። እስከ ዓመቱ መጨረሻ መቆየት ትችላላችሁ። ነገር ግን ከጁንም ይሆናል አሁን በዚህ ወርም ይሆናል ወይም ደግሞ በሜይም ይሆናል ባለፈው ወርም ይሆናል በምንም ብቻ ከ3ኛ ወር ወደዚህ እንኳን ሆኖ ቪዛችሁ አልቆ ካንስል ካስደረጓችሁ እናንተ ወደ ሀገራችሁ መውጣት አለባችሁ ከ18 በፊት። ነገር ግን ደግሞ እዚህ መቆየት የምትችሉት ቪዛችሁ ያላለቀ ወይም ደግሞ ቪዛችሁ አልቆ ከ3ኛ ወር በፊት ሳይሆን ከ3ኛ ወር በኋላ አልቆባችሁ ነገር ግን ደግሞ ካንስል ያልተደረጋችሁ መቆየት ትችላላችሁ። እናንተ ቪዛ ያላችሁ ዩናይትድ አረብ ኤምሬት ላይ ስራ እየሰራችሁ ያላችሁ እናንተን አይመለከትም። በጣም በጣም በሚገርም ሁኔታ እየጠየቃችሁኝ ነው። እኛንም የግድ መውጣት አለብን ወይ እያላችሁን አላችሁ እና ይሄ እናንተን አይመለከትም። በፍጹም እናንተን የሚመለከት ነገር አይደለም። የሚመለከተው የጠፉትን ነው። በግልጽ ለማስቀመጥ የሚመለከተው ቪዛ ለማሰራት የተቀመጡት በዋትሳፕ የላኩት ምናምን በትክክለኛ ቪዛ አሰርቶ በትክክለኛ ለመኖር የምትችሉት እናንተ ወደ ሀገራችሁ ኤግዚት አድርጋችሁ ወጥታችሁ ከተመለሳችሁ በቪዚት ወይ ደግሞ በቪዛ ካልተመለሳችሁ በስተቀር ይሄ የፎርም የሞላችሁትን የምትጠብቁት ነገር አስተማማኝ አይደለም። አይ አይደለም፣ እንደ ቀድሞ ደግሞ እንደፈለግን ሰርተን መልካም ነገርን እስኪመጣ እዚሁ ቆይተን ወደ ሀገራችን እንሄዳለን የምትሉ ይሄም እናንተ ምርጫ ነው። ምክንያቱም ይሄ የመጀመሪያ አይደለም። ከዚህ በፊት የአምነስቲውን የስድስት ወር ቪዛ ሰርታችሁ የስድስት ወር ቪዛ የተቃጠለባችሁ ብዙ ናችሁ። እናንተ የስድስት ወር ቪዛ የተቃጠለባችሁ ምንም ችግር ሳይገጥማችሁ ወጥታችሁ
ወደ ሀገራችሁ ሄዳችሁ መመለስ ይችላላችሁ። በመውጫ ወረቀት ብቻ ፓስፖርት ያላችሁ ናችሁ። ብዙዎቻችሁ ፓስፖርትና ወረቀት ያላችሁ ናችሁ፣ በስድስት ወሩ ጋር ስላዘጋጃችሁ ማለት ነው። የመለስኩ ይመስለኛል ሁሉን ነገር በግልጽና አንዳንድ የረሳሁት ካለ እርግጠኛ አይደለሁም፣ ግን በግልጽ ያስቀመጥኩት ይመስለኛል። ክቡራን አድማጮች 10 ደቂቃ መስማት ብዙ ነገራችሁን፣ የተወሳሰበ ነገራችሁን ግልጽ ያደርገዋል እና ይቺን ደቂቃ ሰምታችሁ በትክክል ከተረዳችሁ ግልጽ ነው ያስቀመጥኩት። ምንም ውዥንብር፣ ሌላ ጓደኞቻችሁ ጋር ማውራት፣ የሆነ ነገር ተጨነኩኝ፣ እንዲሆንኩ ማለት አያስፈልግም። አጠር አድርጌዋለሁ። ካስፈለገ በዚህ ቻናሌ በተደጋጋሚ እየመጣው ግልጽ ለማድረግ እሞክራለሁ። ያላችሁን ጥያቄ ከስር አስቀምጡልኝ። ይህንም ቪዲዮ ከወደዳችሁት ሼር ማድረግ ለሌሎች እንዲደርስ በዋትሳፕ፣ በፌስቡክ፣ በተለያዩ ነገሮች እንድታዳርሱት ጠይቃችኋለሁ። እንዲሁም ለዚህ ቻናል አዲስ የሆናችሁ አሁንም በድጋሚ እገልጽላችኋለሁ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በዚህ ቻናል ላይ በደንብ በዚህ ጉዳይ ላይ እንደዚህ እየመጣው ቀለል አድርጌ ማብራራበት የተለያዩ ሀገራትም አዳዲስ ነገር ሲሆን የምመጣበት ቻናል ስለሆነ ስለታተላችሁን እጅግ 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 አድርጌ አመሰግናለሁ። መልካም